አረንጓዴ ፍቅር ያለባት ወረዳ ናት ይሏታል ነዋሪዎቿ። ለዚህ አገላለጻቸው ምክንያታቸው ደግሞ አገሬው መውደዱን፣ አብሮነቱን፣ ፍቅሩን እንኳን ደህና መጣህልኝ ማለቱን የሚያሳየው ከጓሮ ካለው አታክልት ወይንም ፍራፍሬ ቆርጦ ይዞ መጥቶ አቅርቦ እንጂ ባዶ እጁን አሃሪቡ እንደማይል ለመግለጽ ነው። የወሎዬነት መገለጫ የሆኑት እንግዳ ተቀባይነትና የመከባበር እሴቶች በሕዝቡ ዘንድ ጎልተው ይታያሉ። የቆንጆዎች አገር ቱባ ባህሎች መገኛም ናት። ተፈጥሮና የሰው ሰራሽ የቱሪስት መዳረሻም ባለቤትም ናት የወሎዋ ፈርጥ ቃሎ ወረዳ። ቃሎች ምን ይገልጻችኋል ስትሏቸው ፍቅር፣ መከባበርና የጠነከረ አብሮነት መሆኑን ይነግሯችኋል። ቃሉ እንኳንስ ተወልዶ ላደገበት በድንገት የመጡ እንግዶችን በቀላሉ አላምዶ አካባቢውን ለመልቀቅ እንዳያስቡ በፍቅር ታስራቸዋለች። አንድ ቃሉዬ ከቃሉ ወጥቶ ሌላ ሀገር መኖር ይከብደዋል ይባላል። ምንድን ነው ምክንያቱ? የሚከብደው ለምለም ናት የኛ ሀገር። ሁለተኛ በጣም ምንጭ አለ፣ ውሃ አለ ቃሉ ውስጥ። በማንኛውም ነገር በማቴሪያል ዙሪያ ህዝቡ የማሽላ አገር ነው። ጤፍ ያበቅላል። በየአይነቱ 12 ዘር የሚያበቅል አገር ነው እኛ ሀገራችን። እና ትንሽ ተሌላው ሀገር ለየት ያለች ለምለም ናት በሚል ተዝህ የሚወጣ ሰው እስከዝህም የለም። ምቹ የሆነች ወረዳ ስለሆነ ቃሉ ውጭ ህዶ ያው ደስተኛ አይሆንም እዙ ለመኖር የሚፈልገው። ሀገራችን የፍቅር ሀገር ነው። ሳይበላበት ሳይጠጣም የሚተዳደር ባህልና ወጋችን፣ እንግዳ ተቀባይነታችን ድህነታችንን አይገልጸውም። በጣም ይመቸናል። የውጭ ሰው አክባሪ ነው አገራችን። እንግዳ ከመጣብን ጥንቅሹ፣ ማሽላው፣ እሸቱ፣ ጫቱ በቃ አጀባው ደስ ይልሃል። አሁን አንተ ብትሉልን ብታዝልን ደስተኛ ነን እኛ። አንጠግብም ሰውን። ቃሉ ለእኔ ህይወቴ፣ ውበቴ እና ተስፋዬ ናት። ቃሉ ላይ ስንኖር የሰላም በፍቅር በደስታ አብሮ በመቻቻልና አብሮ በመብላት የምትታወቅ ውብ አገር። የትም ሄጄ ስለ ቃሉ ቢያነሳልኝ ደስ ይለኛል። እኔ የትም ሄጄ ቃሉ ሲሉኝ፣ ውጭ ሞጥቻለሁ ሀገር ውስጥ ኖር ያለሁ ቃሉ ሲሉኝ ለእኔ በጣም ደስ ይለኛል። ቃሉ ሰው ካልበላ እሱ የበላ የማይመስለው ሀገር ነው። የምር መሬቱ ራሱ እኮ የሚያበቅለውን እያየ ነው ስለሆነ ማለት ነው። እውነት ለመናገር እንኳን ሰው መሬቱ ራሱ የሚያበቅለው ደግ ነው ደግ ነው። እና የቃሉ ደግነት መገለጫው በሰው ብቻ ሳይሆን በሚያበቅለው በአትክልቱ፣ በሸንኮራ አገዳው፣ በጥንቅሹ፣ እሸቱ፣ ሁሉ ነገሩ የሆነ ራሱ በልቶ የማይረካ ሰዎችን ካላበላ ሰዎችን ካላስደሰተ የማይደሰት ማህበረሰብ ያለበት ሀገር፣ የመቻቻል፣ የመተሳሰብ፣ የመዋደድ የምር እውነቴ ነው። ሚስጥሩ ዋናው ቋንቋው መነሻው የሚገኝበት ሀገር ቢኖር ቃሉ። ቃሉ ወረዳ የአንድነትና የታታሪነት ተምሳሌት የሆኑ ህዝቦችም መኖሪያ ናት። ቃሉ የሚለው ቃል የራሱ ትርጓሜ እንዳለው ይነገራል። ዓመቱን ሙሉ ልምላሜ የማይለያት ቃሉ ወረዳ ለወደብ ቅርብ መሆኗና ሰፊ ኢንቨስትመንት አማራጭ መያዟ በብዙዎች ዘንድ ተመራጭ ወረዳ ያደርጋታል። ቃሉ ወረዳ በደቡብ ወሎ አስተዳደር ስር የሚገኝ አንድ ትልቅ እና ሰፊ ወረዳ ነው። የህዝብ ብዛቱን ወስደን ስንመለከት ከ 300 ሺህ ህዝብ በላይ የሚኖርበት ወረዳ ነው። በወረዳውም ውስጥ ወደ 37 ያክል ቀበሌዎች አሉ። ቀበሌዎቹንም ውረድ ብለን ስናያቸው እጅግ ሰፋፊ ቀበሌዎች ናቸው። በጥቅሉ ቃሉ ተወስዶ ሲታይ ሁለት እና ሶስት መካከለኛ ወረዳ የሚያክል እጅግ ሰፊ ወረዳ ነው። አየር ንብረቱን ወስደን ብንመለከት ሁሉም የአየር ንብረት ያለበት ደጋማ የአየር ንብረት ያለበት፣ ወይና ደጋ የአየር ንብረት ያለበት፣ እንዲሁም ቆላ የአየር ንብረት ያለበት ሁሉም የአየር ንብረቶች የሚገኙበት ወረዳ ነው። ይህም ወረዳ በስተ ደቡብ በኩል የኦሮሞ ብሔረሰብ ዞን ደዋ ጨፋ ወረዳ ያዋስነዋል። በስተ ደቡብ በኩል እንዲሁ የኦሮሞ ብሔረሰብ ዞን ባቲ ወረዳ እና ባቲ ከተማ ያዋስነዋል። ከዚያ ባለፈ በስተ ምስራቅ በኩል የአርጎባ ብሔረሰብ ልዩ ወረዳ የሚያዋስነው ወረዳ ነው ቃሉ።
በስተምራ በኩልም ደሴ ዙሪያና አብልኮ ወረዳዎች ያዋስኑታል። ከአምስት እና ከስድስት ያላነሱ ወረዳዎች የሚያዋስኑት ወረዳ ነው። ባንድ በኩል በስተ ደቡብ በኩል ኩምቦልቻ ከተማም ጋር የሚገናኝ ወረዳ ነው። ይህ ወረዳ ለኢንቨስትመንት እጅግ አማራጭ ሰፊ አማራጭ አለው ወረዳ ነው። ሰፊ አማራጭ አለው ወረዳ ነው ስንል ባንድ በኩል ከአዲስ አበባ በ355 ኪሎ ሜትር የሚገኝ ወረዳ ነው። በሌላ በኩል ከክልሉ ርዕሰ መዲና ባህር ዳር በ500 ኪሎ ሜትር ርቀት ላይ የሚገኝ ወረዳ ነው። ለወደብም ቢሆን ሩቅ የሚባል አካባቢ አይደለም፣ ሩቅ የሚባል ወረዳ አይደለም። ከ480 እስከ 500 ኪሎ ሜትር ርቀት የሚገኝ ወረዳ ነው። ቃሎች ቤት ለምቦሳ ብለውኝ ማሳቸውን ጎብኝቻለሁ። የቃሎ ወረዳ በዋናነት የማሽላ አምራች ሲሆን ማሽላና የቃሉ ማህበረሰብ ለየት ያለ ቁርኝት አላቸው። ማሽላ ቃሉ ላይ በዋናነት በአንደኛ ደረጃ በሰብል ደረጃ ስናወጣ ከፍተኛውን ማሳ የሚሸፍነው ማሽላ ነው። እንግዲህ ማሽላ አሁን እኛ በወረዳችን 22612 ሄክታር መሬት አለን የሚታረስ እና በተለያዩ ሰብሎች የሚሸፈን። ከዚህ ውስጥ ከ50% በላይ ባለፉት ዓመታት 14600 ምናምን 14620 ነው ሄክታር ድረስ ይዘራ ነበሩ። በዘንድሮ ዓመት 11000 ሄክታር ወይም ከ50% የሚሆነው በማሽላ ሰብል ተሸፍኗል። ይሄ የሆነበት ዋናው ትልቁ ነገር ምንድነው? ባለፈው ዓመትና በዚህ ዓመት የማሾንና በተለይም ዘንድሮ የስንዴን ሰብልን ወደ ከፍተኛ ደረጃ ማምጣትና አርሶ አደሩን በእነዚህ ሰብሎች የሚያገኘውን ገቢ ከፍ ለማድረግ ተብሎ ወደዛ ስለመጣ ወደ 50% የሚሆነው ማሽላ በወረዳችን ተሸፍኗል። ወደ 11000 ምናምን ሄክታር መሬት። እንግዲህ ማሽላ ፋይዳው አንደኛ የአርሶ አደሩ የገቢ ምንጭ ነው። በከፍተኛ ደረጃ ለምግብነት ይጠቀመዋል። በሽያጭም በገበያ ደረጃ የሚወጣ ሰብል ነው። ማለት በሀገር ውስጥ ለአካባቢ ገበያ በከፍተኛ ደረጃ የሚቀርብ ሰብል ማሽላ ነው። አርሶ አደራችንም ማሽላን በተለያዩ አይነት አመጋገብ ዘዴዎች ላይ ይጠቀመዋል። በተለይ በእንጀራ የሚጠቀመው ማሽላን ነው። ከዛ ውጪ ለሽያጭ ያቀርበዋል። ሌላው በቃሉ ማህበረሰብ ዘንድ ከቅርብ ዓመታት ወዲህ እየተዘወተረች የመጣችው የማሾ ዝርት ናት። ቶሎ መድረሷ በብዛት የምትፈለገው ለውጭ ገበያ አቅርቦት መሆኗና የተሻለ ኢኮኖሚያዊ ጠቀሜታ ያላት መሆኗ ማሾን ተመራጭ አድርጋታል ይላሉ የወረዳው አርሶ አደሮች። ማሾ እዚህ አካባቢ ተጀመረ ወይም እዚህ ወረዳ ላይ ከተጀመረ ለብዙ ዓመታት ሆኖታል። ጥቅሙ ከሌሎቹ ጥራጥሬ ሰብሎች የተሻለ ገበያ ስላለው በሰፊው እናመርተዋለን። ያው አርሶ አደሩ የተሻለ ገበያ ስላለው በብዛት ማንኛውም አርሶ አደር ማሾን ሳያመርት አያልፍም፣ በምርት ዘመኑ ማለት ነው። በወቅቱ የሚደርስና ጥሩ ገበያ ያለው ከሌሎቹ ሰብሎች በእኛ አካባቢ የሚታወቀው ያው ሽያጩ የተሻለ ገበያ ያለው ለውጭ ኤክስፖርት ስለሚደረግ ነጋዴ በከፍተኛ ዋጋ የሚገዛው ስለሆነ ያው እሱን ቶሎ የሚደርስልን ለተለያየ ነገር የሚደርስልን እሱ ስለሆነ እሱ እናመርታለን። ያው የተሻለ ገቢ እናገኝበታለን ማለት ነው። ብዙ ባለ ሀብቶች ወደ ወረዳዋ እየመጡ አርሶ አደሮች ጋር በመነጋገር ቅድሚያ እያስፈረሙ እያስመረቱ መሆኑንም ባለሙያዎች ይገልጻሉ። ማሾ እንግዲህ ቀደም ሲል ወረዳችን በደረጃ ሲቀመጥ ማሽላ፣ ስንዴ፣ ጤፍ፣ በቆሎ እያለ ነበር እና ማሾ ወደ አምስተኛ ደረጃ የተቀመጠ ሰብል ነበር። አሁን ግን በሁለተኛ ደረጃ እና በሶስተኛ ደረጃ ውስጥ ነው ያለው እና ከአመት እስከ አመት እየጨመርን ነው የመጣ ነው። በቅድም አርሶ አደሩም ወደ ሰብሉን የማምረት እንትን ውስጥ ትልቅ ገንዘብ ነው እዚህ እንትን ላይ እንትን የሚገኘው። ማሾን ከ12 እስከ 14 ፐር ሄክታር ወይም በሄክታር ኩንታል ማምረት ይቻላል፣ ይመረታል። ከዛም በላይ ተመርቶበታል እና ይሄ ማለት ደግሞ አሁን በገበያ ዋጋ ባለፈው አመት ከፍ ያለ ዋጋ ነበረው። አሁንም ይሄ ዋጋ ይመጣል። አሁን 50 60 70 የምንለው ብር እስከ 80 እና 85 100 ድረስ ደርሷል ባለፈው አመት። ስለዚህ አንዱ አርሶ አደር በትንሽ ፕሎት ላይ ወይ በትንሽ መሬት ላይ ያመረተው ሰብል ወዲያው ተሽጦ የሚገኘው ገንዘብ ከፍተኛ ነው። አሁን የዚህ የሰብል
تلقو فلتنيا ترفه مرتالو ترفه مرتو لا إنسات منو نت نتكم بثالو نتكم بثال أرسو أدرو بس هستني على درجة مريث يأكل مريث يأكل سنن كلك عندما نيوم لجيومس تراتري وي بكلا أت نزه أي نسنتن زاري ما شو يزرع مريث لمي كتلو ديلا سبر ستتكم هو مريث وست يالو نترن نجار يتشاش على نمي هونو إن እሱ የሚመገብ ብቻ ሳይሆን ለመሬትም የሚሰጠው ንጥረ ነገር አለ ኮንትራክት ፋርሚንጉ በዋናነት አርሶ አደሩ ያመረተው ምርት በደላላ ከመሸጥ ባለፈ ለኮንትራክት ለገባባት ድርጅት ሲያቀርብ የተሻለ ዋጋ ያገኝበታል የዋጋው ጣናው ረድ የለውም በኮንትራክት ፋርሚንግ ገብቶ بيسبسبنا كتسبسبنا ودا عند ماكل ويم ودا مغازن كغبا بوحالا لا هاجر يمياسغنيو فايدا تلك نو لك ليلوش اند بونا اند سليط اند ابولقينا اند ليلوش سبلوش ترانس انتن ميدرغ نو ودا وچ ميلاك سبل نو سلازي لا هاجر دمو كفتهنيا كرنسي يالو ياسغبال معناتنو سلازي يهي تاسبو نو يسران يالو نو قالو የምስራቅ አማራ እንዲሁም ያጎራባሽ ክልሎች የቆላ ፍራፍሬ የችግኝ ማከፋፊያ ማዕከልናት ብንል ማጋነን አይሆንብንም። በአርቡ ከተማ የሚገኘው ችግኝ ጣቢያ ለቃሉ ውበቷም ሀብቷም ነው። የቆላ ፍራፍሬ ችግኝ ጣቢያ ከመሆኑ በፊት የችግኝ ዘር ማባዣ ሆኖ የተቋቋመው በ1976 ዓመተ ምህረት አካባቢ ነበር። እስከ 1996 ዓመተ ምህረት በዘር ማባዣነት ነበር ሲያገለግል የነበረው። ዘር ያባዛል፣ እናት ዛፎችን ይንከባከባል፣ ዘር ይሸጣል፣ ፍራፍሬ ይሸጣል። 1997 ላይ ያርሶ አደሩ ፍላጎት እየጨመረ ሲመጣ ወደ ችግኝ ጣቢያነት ተቀይሯል። ከዛ ጊዜ ጀምሮ እስካሁን በችግኝ ጣቢያነት እያገለገለ ነው ያለው። በዋና ዋናነት ችግኝ ጣቢያው የሚያፈለው የቆላ ፍራፍሬ ላይ ማንጎ፣ አቮካዶ፣ ብርቱካን፣ ዘይቱኒ፣ ሎሚ፣ ቡናን ጨምሮ ከቡናንም ያካትታል። እነዚህም በዋናነት ያፈላ የሚያንተን የሚለው ነው። የቆዳ ስፋቱ ወደ 9.6 ሄክታር ነው። በስሩ የኮንትራክት ሰራተኞች 61 የኮንትራክት ሰራተኞች አሉ። በዋናነት አትክልትና ፍራፍሬ የሚመረው በመስኖ ቡድን ነው። በወረዳ ደረጃ ወደ 5 የቡድን መሪን ጨምሮ ወደ 5 የሚሆኑ ባለሙያዎች አሉ። ራሱን ችሎ ችግኝ ጣቢያውን የሚከታተል የፍራፍሬ ባለሙያ አለ። እሱ ባለሙያ ይከታተላል። ፎርማን አለው 61 ጋር። ችግኝ ጣቢያው የራሱ አካውንት አለው። የራሱ አካውንት የችግኝ የሚሸጥበትን ከፍራፍሬ የሚሸጠው ለሰራተኞች ደሞዝና ለፍራፍሬው ግብአት የሚሆኑ ዘሮችን ሳይሆን እነዚህ ግዦች ይፈጸሙበታል። ችግኝ ጣቢያው በዋናነት ለወረዳችን ብቻ ሳይሆን ለክልሎችም ለሌሎች ዞኖችም ችግኝ ያቀርባል። ከክልል ለአፋር ክልል ከዞን ደግሞ ኦሮሚያ ልዩ ዞንና ሰሜን ሸዋ ለነዚህ ወረዳ ላይ ደግሞ ወደ 7 ወረዳ እነ ለገሂዳን፣ ለጋምቦ፣ ከላላ፣ አርጎባ ሙሉ በሙሉ የቆላ ፍራፍሬ ከኛ ነው የሚወስዱት። በዚህ አመትም ወደ 89000 ምናምን ችግኝ ለሌሎች ወረዳዎችና ዞኖች በሽያጭ አቅርቧል ማለት ነው። ቃሉ የችግኝ ጣቢያውን በማየት ወደ 6 ማህበር የሚሆን ወጣቶች ተደራጅተው በማህበር ደረጃ ማለት ነው ማህበር ሆነው ራሳቸው ችግኝ ያመረቱ ለሌሎች ወረዳዎችም እኛ በሚያጥረን ሰዓት ችግኝ ጣቢያ በሚያጥር ለሌሎች ወረዳዎችም በሽያጭ ያቀርባሉ። 6 ማህበር ያንዳንዱ ማህበር ከ20 እስከ 30 አባል ያለው ማህበር በማህበር ተደራጅቶ እነዚህ ማህበሮች ወጣቶቹ ቤት የገዛ ወደ ሌላ ንግድ የተሰማራ ሱቅ የከፈታለ ችግኝ ያፈሉ በመሸጥ ማለት ነው። እዚህ ላይ ችግኝ ጣቢያው የተለያየ ኦርቻርድ እንለዋለን በእኛ እንደባለሙያ የተለያዩ የክፍሎች አሉት። አሁን የምንገኝበት እዚህ ላይ ያለው የችግኝ ማምረቻ ነው የምንለው። እዚህ ውጭ ባለው ደግሞ እናዛፎች አሉ። አሁን እንደምናየው ከዚህ አካባቢ ያሉት የተከተበ የመክተቢያና የማቆያ እንትን ነው ይሄ። ይሄ ሲከተብ የእናዛፉ ሩትስቶክ የሚባል ነገር አለ። ሁለተኛ ከላይ ደግሞ የኮፍያ ምናምን የለበሰው ከላይ ያለው ጣፋጭ ወይም ሳይሆን የምንለው ራሱን ችሎ እናዛፋለ የተከተበ ቢያንስ ወደዚህ ስናመጣ የምንከትበው የፍሬ ሰጪ አካል አንዲት እናዛፍ ወይም ፍሬ ሰጪ አካል ቢያንስ 3-4 ዓመት ምርት የሰጠ መሆን አለበት። ያ ማለት ጥሩ ዝርያ መሆኑን ለመለየትና ከዚህ ሰርቫይቭ አድርጎ ጥሩ ችግኝ እንዲመሰረት ለማድረግ እዛ ተመርጦ ነው። እኛ ችግኝ ጣቢያ ላይ እናዛፎች በዛሉ፣ ከዛ ሳይሆን እናመጣለን። ከዚህ የማዳቀል ስራ እንሰራለን።
የቃሉ መሬት የማያለምደው ነገር የለም ይባላል። ለዚህ እንደ አንድ ማሳያ የምጠቀሰው በተለያዩ አፍሪካ ሀገራቶች እንደዚሁም በኢትዮጵያ በደቡብ ኢትዮጵያ ብቻ የሚበቅለው የቀርቀሃ ባምቦ ትሪ በቃሉ መሬት በተለምዶ ሀርቡ የችግኝ ጣቢያ እየተባለ በሚጠራው አካባቢ መልመዱ ነው። በ1997 ዓ ም 3-5 የሚቆጠሩ የቀርቀሃ ችግኞች እዚህ መጥተው በዚህ ሁኔታ በአማራ ክልል ላይ ባልተለመደ መልኩ የቀርቀሃ ዛፍ ሆነው እናያቸዋለን። የቃሉ መሬት እውነትም ሁሉን ያበቅላል። ቃሉ ከችግኝ ባሻገር አመቱን ሙሉ አትክልትና ፍራፍሬ የሚመረትባት ወረዳ ናት። አሁን የምንገኘው በደቡብ ወሎ ዞን ቃሉ ወረዳ አዲስ መንደር የሚባለው ቀበሌ አካባቢ ነው። ይህ መንደር በተለይ በቆላ ፍራፍሬው እጅጉን ይታወቃል። ቃሉ የአብሮነት፣ የአንድነት፣ የፍቅር የሚባሉ ቋንቋዎች ቀጥተኛ መገለጫ ናት ይሏታል። ቃሉ በእርግጥ ከእነዚህ ቃላቶቿን ባሻገር በቆላ ፍራፍሬ በጣም ትታወቃለች። ይሄ ኤሪያ ቋሚ አትክልት የምናመርትበት ነው። ብርቱካን፣ ማንጎ፣ ሎሚ እና የተወሰነ አቮካዶ ያለበት አካባቢ ነው። እዚህ አካባቢ ላይ ማንጎ በአመት አንድ ጊዜ እናመርታለን። ያው የሚሰጠው በአመት አንድ ጊዜ ነው። ከግንቦት እስከ ሰኔ ባለው ጊዜ ውስጥ በአመት አንድ ጊዜ እናመርታለን። ብርቱካኑ ግን ውሃ ከሰጠሁት አመቱ ሙሉ ነው። ያው ሰጠዋለሁኝ። በዋነኝነት ብርቱካን ነው አመታዊ ገቢዬ። አመቱ ሙሉ ውሃ ሰጠዋለሁ፣ እኔም እሱ አመቱ ሙሉ ይሰጠኛል። ይሄ ቋሚ አትክልቱን በመትከል ያው የተሻለ እርሻ ድሮ ሰብል ከማደርገው አሁን የተሻለ በአመትም ይሁን የዕለት ገቢም እንዲኖረኝ አድርጎኛል። በሳምንት ሎሚ አሁን በሳምንት ይሸጣል። በሳምንት ይሸጣለሁ ሎሚ። ሩዝ ኬሻ የሚባል አለ። በሩዝ ኬሻ ሁለት ከወሰድኩኝ እስከ 1200 እስከ 1300 እሸጣለሁ በአንድ ሳምንት ውስጥ ማለት ነው። ስለዚህ እንግዲህ ይህን በአመት ስታስበው ከፍተኛ። እንደገና ደግሞ ብርቱካን ያው ነጋዴ አለ። ነጋዴ እየመጣ ይረከብሃል። እዚህ ሲደርስ ረከስ ካለ ደግሞ ወስደን በኪሎ እንሸጣለን፣ ራሳችን በሚዛን እያደረግ ማለት ነው። ያው እኔ መጀመሪያ በማህበር ተደራጅተን ነበር ወደዚህ ስራ ስገባ። በአትክልትና ፍራፍሬ ወጠቃቅኖች ኢንተርፕራይዝ ነበርን። ከዛ ያው ስራውን በችግኝ መልክ እየሰራን እያለ ስራው በጣም እያደገ ሲሄድ ችግኝ ገበያም ትንሽ የተወሰነ ጋፕ እየቀነሰ ሲመጣ ወደ ለምን አትክልትና ፍራፍሬውን ራሱን ፍሬውን አልሞክረውም በማለት ከማህበሩ ለየት ብዬ እኔ በግል ማለት ነው ያው እዚህ አውጥቼ ፓፓዮች የተሻሻሉ ዝርያዎችን ኤስኤን የሚባል ፕሮጀክትም አለ ቃሉ ወረዳ ላይ ገብቶ በእሱ መልክ ዘሩን አግኝቼ እነዚህን ከጀርባ የምታያቸውን ፓፓዮች እና የተሻሻሉ ዝርያዎችን እያመረትን በጣም የተሻለ አይነትና ማህበረሰቡን ገበሬው አርሶ አደሩን እያመጣን እዚህ ምን አይነት እንትን እንዳላቸው ሁሉ እያስተማርንበት ያለ ዝርያ ነው። 98 እግር ነው ያለው። የሙከራም ስለሆነ ሴንቪ ጋብረ እንትን ያለው ስለሆነ የሙከራ ስለሆነ 98 እግር አለው። በመጀመሪያ ደረጃ አሁን የመስራች የተባለ 93 ኪሎ ተለቅሞለት 7500 ብር ተሽጦለታል። ከዚህ ላይ ማለት በቃሉ ወረዳ የቆላ ፍራፍሬን በተናጠል ከማምረት በተጨማሪም በኩታ ገጠም የማምረት ስራም እየተሰራ ነው። ወደ 148 ሺህ ችግኞች በወረዳችን ላይ ተተክለዋል። በክላስተር በተለይ ማንጎን ኮሚዲቲ አድርገን ነው የምንተክለው። ማንጎ ኮሚዲቲ ችግኝ ነው። ሌሎቹ በመደበኛ አሰራር ይሰራሉ። ማንጎ ላይ ግን በስፋት በክላስተር ነው የምንሰራው። እሱም አርሶ አደሮች ወደ 90 ሄክታር የሚሆነው በማንጎ የተሸፈነ ነው። በ10 ቀበሌዎች በዚህ አመት አቮካዶም ላይ ወደ ኮሚዲቲ እናስገባለን ብለን ያሰብ ነው። በተጨማሪ ደግሞ በቤተሰቦቻቸው መሬት ላይ ወደ 156 የሚሆኑ ወጣቶች አደራጅተን ክላስተር በሆነ መንገድ ቡና፣ ማንጎ፣ ቡናን በክላስተር ማንጎንም በክላስተር ሙዝንም በክላስተር አድርገን በዚህ አመት ለ156 ወጣቶች ከ4000 በላይ ችግኝ በመስጠት የስራ እድል ተፈጥሮላቸዋል። የቆላ ፍራፍሬ ያው አላማችን ምንድነው? ቆላ ፍራፍሬ ላይ ቆላ ፍራፍሬ በማፍላት አርሶ አደሩን ተጠቃሚ ማድረግ ነው። በቃ የአርሶ አደሩ ፍላጎት ከቀን ወደ ቀን እየጨመረ ነው የመጣው። ስለዚህ ማሳዎች በሙሉ አሁን ወደ ቆላ ፍራፍሬ አንዱ ክላስተር በሀርቡ ክላስተር ሙሉን ወደ ቆላ ፍራፍሬ የሚቀየርበት የማንጎ ኮሚዲቲ ጀምረናል። አቮካዶንም እንቀጥላለን። ወደ ውጭ ኤክስፖርት የሚደረጉ ዝርያዎች ሳይቀሩ በችግኝ ጣቢያችን ስላለ አቮካዶ ላይ ነሐስ ዝርያዎች አሉ። እነሱን አርሶ አደሩ ጋር ገብቶ እንዲጠቀሙ ለማድረግ ነው አላማችን። ተፈጥሮ ለቃሉ አድልታለች። ቆላውም ደጋውም በልዩ መስህብ የተሞላ ነው። የአርዲቦ ሐይቅ ከልዩ መስህቦቿ አንዱ ነው። አርዲቦ ሐይቅ ኑና አልሙብኝ እያለ ነው። አሁን የምንገኘው በደቡብ ወሎ ዞን በቃሉ ወረዳ
አንዱ ከሆነው የቱሪስት መዳረሻ ያርዲቦ ሃይቅ ላይ ነን። ይህ ሃይቅ በተውለደሬ በወረባቦና በቃሉ አጎራባች የሚገኝ ሃይቅ ነው። በዚህ ሃይቁ ውስጥ ህብረተሰቡ ምን እየተጠቀመ ነው? አጠቃላይ ስለ ሃይቁ መረጃ የባህልና ቱሪዝም ባለሙያው እንደዚህ ማብራሪያ ይሰጣሉ። አሁን ያለንበት ቦታ በደቡብ ወሎ ዞን ቃሉ ወረዳ 09030 ወረቤቲ ቀበሌ ሀድቦ ሃይቅ ላይ ነው ያለነው። እንግዲህ ሀድቦ ሃይቅ ከኮምቦልቻ ከተማ 22 ኪሎ ሜትር አካባቢ ርቆ የሚገኝ ሃይቅ ነው። እንግዲህ ሃይቁ ስፋቱ 21 ስኩዌር ኪሎ ሜትር ነው ተብሎ ይታመናል። እንዲሁም ከባህሩ ለበላይ ከፍታው 1890 ሜትር አካባቢ ከፍታ አለው ተብሎ ነው የሚታመነው። እንግዲህ ሀድቦ ሃይቅ በውስጡ ሁለት አይነት የአሳ ዝርያዎች አሉት ተብሎ ነው የሚታመነው። እነሱም ዱቤና ቀረሶ የሚባሉ የአሳ ዝርያዎችም እንዳሉት ይነገራል። ሀድቦ ሃይቅ እንግዲህ ሀድቦ ሃይቅ እንደምታየው በጣም ሰፊ የሆነ ሀብት ነው። ስለዚህ ሀብቱ ምቹ የሆነ ነገሮች ከተመቻቹለት የቱሪዝም መስህብ ሀብት ሊሆን የሚችልና ብዙ ስራዎችን ሊያሰራ የሚችል ሀይቅ እንደሆነ ይታመናል። ሀድቦ ሃይቅ በቃ ለማየትም ለማግኘትም ለመጎብኘትም የሚወጡ ሰዎች አይተው የማይጠግቡት ቦታ እንደሆነ ማረጋገጥ ችለናል። እንዲያውም ሀድቦ ሃይቅን እንትን ሲሉት ምን ተብሎታል መሰለ፣ የሀድቦ ሃይቅ ውስጡ ወረበር ቀናያቸው ማታ ይመስለኛል ወር ብለውለታል። ስለዚህ ሀድቦን በቃ አንድ ቀን ካዩት የወር ያህል ነው የሚመስላቸው። ስለዚህ ሀይቁ ለማየት ለመጎብኘት በቃ የሚጠገብ አይደለም። በቃ አይተው በቃ ዛሬ አይተው ነገም በቃ እንትን የምትለው ነገር ነው። ስለዚህ ይሄ ቦታ ከለማ ብዙ ነገሮችን መለወጥ የሚችል ብዙ የቱሪዝም መስህብ እንደ ቃሉ ሊሆን የሚችል ቦታ ስለሆነ እዚህ ላይ ትኩረት ተሰርቶበት ቢሰራ በእርግጠኝነት የአካባቢው ወጣትም ተጠቃሚ ይሆናል፣ ወረዳውም እንደ አንድ የቱሪዝም ገቢ ሆኖ ሊያገለግል ይችላል የሚል ሀሳብ አለኝ። ምክንያቱም ሀብቱ ይሄ በቃ በየትም በቃ ሊገኝ የማይችል ቦታ ነው። በቃ የትም ቦታ ሂደህ የማታገኘው ሀብት ማለት ይሄ ሀድቦ ሃይቅ ነው። በቃ ስለዚህ እዚህ ላይ ከተሰራበት በእርግጠኝነት ሀብቱ ትልቅ ሀብት ነው፣ ሊለማ የሚችል ቦታ ነው። ስለዚህ ትልቅ ቦታ ስለሆነ ኢንቨስተሮች እዚህ ቦታ ላይ መጥተው ቢያለሙ የሚል ሀሳብ አለኝ። እንደሚመጡም ደግሞ እርግጠኛ ነኝ። መጥተውም ደግሞ እዚህ እኛም በስርዓት ተቀብለናቸው እንደምናስተናግዳቸው እርግጠኛ መሆን እችላለሁ። ቃሉ በዓለም ድንቃ ድንቅ መዝገብ ለመመዝገብ በሂደት ላይ ያለ የግዙፍ ዛፍ ባለቤትም ናት። ወደ ዛፉ ለመሄድ ጥቅጥቅ ባለው ባናቤ ደን ውስጥ በተፈጥሮ እየተደመሙና ንጹሕ አየር እየማጉ መጓዝ ግድ ይላልና ልዩ የተዝናኖት ስሜትን ይፈጥራል። ወደ ውስጥ ሲዘልቁ ደግሞ አውሊያው ዛፍ በማናለብኝነት ተጀንኖ ሲያዩት ሌላ ምትሃታዊ ውበት ጋር ይገናኛሉ። አሁን የምንገኘው በደቡብ ወሎ ዞን በቃሉ ወረዳ ገደሮ ቀበሌ አናቤ ተብሎ በሚጠራ ደን ውስጥ ነው። ይህ ደን ውስጥ አውሊያው የተባለ ትልቅ ዛፍ አለ። ይህ ዛፍ በሀገራችን አልፎም በዓለም አቀፍ ደረጃ ትልቁ ዛፍ እንደሆነ ይነገርለታል። ይህ ዛፍ ጥብቅ ደን ውስጥ ነው የሚገኘው። ለመሆኑ ይህ ትልቅ እየተባለ የሚጠራው ዛፍ ምን ያክል ስፋት ይኖረዋል? እንለካው። የዛፉ ልኬት በምናየው መልኩ ተጀምሯል። ይህ ዛፍ እንደሚወራለትና እንደሚነገርለት ትልቁ ዛፍ ሆኖ የዓለም ሪከርድን ይሰብር ይሆን ወይ? አብረን እንየው። ይህ በአካባቢው ማህበረሰብ ዘንድ አውሊያ እየተባለ የሚጠራው ዛፍ አሁን በተደረገለት ልኬት 13 ሜትር ከ40 ሳንቲሜትር ሆኗል። ይህ ማለት ምን ማለት ነው? የባህልና ቱሪዝም ባለሙያ እኔ ጋር ይገኛል። በዓለም አቀፍ ደረጃ ያለው ዛፍ ምን ያክል ስፋት ነው ያለው የሚለን ይኖራል። እንግዲህ አናቤ ደን ስፋቱ 85 ሄክታር አካባቢ መሬት ሸፍኖ የያዘ እንደሆነ ይነገርለታል። በውስጡ የተለያዩ አገር በቀል እጽዋቶችም እንዳሉ ይነገራል። ለምሳሌ እነ ዝግባ፣ ጽድ፣ ግራር፣ ዋንዛ፣ ክትክታ የመሳሰሉ እጽዋቶችም በቅለው እንደሚገኙ በአይን እያየናቸው ነው። ሲቀጥል በውስጡ የተለያዩ የዱር እንስሳቶችም ጭምር እንደሚገኙ መረጃዎች ያመለክታሉ። እነዚህ እንስሳቶች ለምሳሌ እነ ጉሬዛ፣ ጦጣ፣ ነብር፣ አቦሸማኔ፣ ድኩላ፣ ጉሬዛ የመሳሰሉ እነ ጅግራ፣ እንዲሁም ብርቅዬ የዱር አራዊት የምትባለው ሶረኔ ቆቅም ጭምር በዚህ ደን ውስጥ እንደምትገኝ መረጃዎች ያመለክታሉ። እንግዲህ ደኑ አመቱ ሙሉ ልምላሜ ነው ውስጡ፣ ምክንያቱም በውስጡ የተለያዩ ምንጮች በመኖራቸው ሙሉ አመቱን አረንጓዴና ለምለማማ ቦታ መሆኑን ለማየት ተችሏል። ከዚህ በመቀጠል እዚሁ ደን ውስጥ ልዩ የሚያደርገው በዓለም በሪከርድ ባለቤት ተብሎ የሚጠራው አውሊያው ዛፍ ወይም የዛፎቹ ንጉስ ተብሎ የሚጠራው በዚህ ደን ውስጥ መገኘቱ ነው።
እንግዲህ ይህ አውሊያው ዛፍ አጥኒዎች እንደሚያመለክቱት ስዊድን ሀገር ውስጥ ከሚገኘው የዝግባ ዛፍ በ0.75 ሴንቲሜትር እንደሚበልጥ አጥኒዎች ያረጋግጡበት ሁኔታ አለ። አሁን ደግሞ ዛሬ በለካ ነው መሰረት ደግሞ ወደ 13 ሜትር ከ40 ሴንቲሜትር እንደደረሰ አይተናል። ይህ የዝግባ ዛፍ እንግዲህ ቁመቱ ወደ 60 ሜትር አካባቢ ነው ተብሎም ይገመታል። እድሜው ከ800 ዓመት በላይ ነው ተብሎም እንደዚሁ ይታመንበታል። ስለዚህ ይህ ዛፍ እንግዲህ እንደነገርኩ በኢትዮጵያ ብሎም በአለም በአንደኝነቱ የተረጋገጠና አጥኒዎችም ያመለከቱበት ሁኔታ አለ። ስለዚህ በቀጣይ ይህ ዛፍ ውቅና ተሰጥቶት በቅርስነት ሊመዘገብ የሚችል ቦታ በመሆኑ ይህን የሚመለከተው አካል ትኩረት ሰርቶ እንዲሰራልን ስንል ጥሪያችንን እናስተላልፋለን። ቃሉ ወረዳ ከነዚህ በተጨማሪ በእስልምና እምነት አስተምሮት ውስጥ ቀደምት እንደሆነ የሚነገርለት የጌታው ሸህ መቀመጫ የሚገኝባት ወረዳ ስትሆን የሐርቡ ፍሎሃና የአንበሳ ማሰሪያም ሌሎች የቱሪስት መዳረሻዎቿ ናቸው። ወሎ የቆንጆ መገኛ ናት ሲባል የውበት መለኪያዋ ቃሉ ሆና ሰፋሪዋ ወሎ ናት እንደማለትም ነው ይላሉ። የቃሉ ቆንጆ አለው ወይ ተብሎ አይጠየቅም። ቃሉ ቆንጆ የለም ወይ ተብሎ ነው የሚጣው። በጣም በቁንጅና አይታማም። በተለይ ወደ ቆላው አካባቢ ያለውን አካባቢ ብትሄድ ከአንቻሮ በታች አንቻሮ የተዘፈነለት ሀገር ነው ታውቃለህ። ስለ ቁንጅና ፋጧ ቀበቲቱ የተዘፈነለት አካባቢ ይሄ ጨፋን ብትሄድ ስለ ጨፋ በበኬ ብትሄድ በቁንጅና የተዘፈነለት አካባቢ ነው። በዚህ በጀርጀሮ በዚህ በባቲ መንገድ ብትሄድ የተዘፈነለት የቁንጅናና የውበት መገለጫ አካባቢ ነው ቃሉ። ቃሉ ወረዳ ከሰሜኑ ጦርነት ማግስት ራሷን በአዲስ መልክ አደራጅታ በሁሉም መስክ ሁለንተናዊ የሆነ የለውጥ እንቅስቃሴ ውስጥ ገብታለች። ቃሉ ኑ አብረን እንልማ፣ ፍጹም ሰላም የተመቻቸ የኢንቨስትመንት አማራጭ አዘጋጅቼ እየጠበቅኳችሁ ነው ትላለች። አሁን ላይ ከአማራ ኢንዱስትሪ ፓርኮች ኮርፖሬሽን ጋር ተያይዞ በቅንጅት ወደ 50 ሄክታር መሬት በቃሉ ወረዳ ኢንቨስትመንት ስር በሐርቡ ከተማ አስተዳደር አዲስ መንደር አካባቢ ላይ ከልለናል። ይህን ኢንቨስትመንት ቦታ በቅርብ ጊዜ ወደ ስራ ለማስገባት እንቅስቃሴ ላይ ነን። ከሞላ ጎደል የሶስተኛ ወገን ጥያቄዎችን ለመፍታት ብዙ ርቀት ሂደናል። አሁን ላይ ከሞላ ጎደል የሶስተኛ ወገን ጥያቄዎች ተፈተዋል። ከአርሶ አደሩ በኩል በዚህ ዓመት 2015 ወደ ስራ የምናስገባበት ምቹ ሁኔታ ተመቻችቷል። ወደ 50 እና ከዛ በላይ የሚሆኑ ባለሀብቶች እዛ አካባቢ ላይ ኢንቨስት ሊያደርጉበት ዝግጅት ላይ ያለበት ሁኔታ ዝግጅቱ የተጠናቀቀበት ዝግጅት የጨረስንበት ሁኔታ አለ። ከዛ ባለፈ ተያዥ ከዚሁ ፓርክ ጋር ተያዥ የሆኑ መሬቶችን ወደ ፓርኩ በማካለል ጥናት አጥንተን ባለሀብቱ ካሳ እየከፈለ ከዛ ባለፈ ከሶስተኛ ወገን ነጻ የሆኑ መሬቶች ደግሞ በቀላሉ ወደ ባለሀብቱ የምናሸጋግርበት ካሳ ከፍለው ደግሞ ለሚገቡ ባለሀብቶች አሁንም ቢሆን እንደቃሉ በራችን ክፍት ነው እያሰላን የካሳ ስሌቱን ካሳውን እየሸፈኑ የሚገቡበት ሁኔታ ጭምር ለማመቻቸት ሰፊ ዝግጅት አድርገናል፣ እንደ ወረዳ ኢንቨስትመንት ኮሚቴ ማለት ነው። ከዛ ባለፈ ቃሉ ለስራ እና በጥቅሉ ለኢንቨስትመንት ምቹ ነው ስንል አካባቢው እንደሚታወቀው የወሎ የሃይማኖት ወሎ ሲነሳ የሃይማኖት መቻቻል ይነሳል። አንዱ የሃይማኖት መቻቻል ከሚነሳባቸው አካባቢዎች አንዱ ቃሉ ነው። ቃሉ ትልልቅ የእምነት አባቶች በየእምነቱ ያሉበት ተከባብረው ተቻችለው ተዋደው የሚኖሩበት አካባቢ ነው። ከዛ ባለፈ ትልቅ የኪነ ጥበብ የቅኝት መፍለቂያ ቦታ ነው እና ትልቅ የሃይማኖት አባቶች ትልቅ የሃይማኖት ቦታዎች ያሉበት አካባቢ ነው። በኪነ ጥበቡም ቢሆን ታሪካዊ ቦታዎች ያሉበት እናንቻሮን መውሰድ ይቻላል። ሌሎች ቦታዎችንም መጥቀስ ይቻላል። እጅግ ለኪነ ጥበብ መፍለቂያ በኪነ ጥበብም በታሪኩ ብዙ የሚወሱ ቦታዎች የሚነሱ ቦታዎች ያሉበት አካባቢ ነው። ይሄ ቦታ መጥተው ቢያለሙበት ከማህበረሰቡ ጋር አብረው ቢሰሩ በጣም የሚያዋጣ በቀላሉ የሰው ጉልበት የሚገኝበት በቀላሉ የሚለማ መሬት እና ለልማቱ ደግሞ የተሻለ መሰረተ ልማት ያለበት ወረዳ ከመሆኑ ጋር ተያይዞ ወደ ቃሉ መጥተው ቢሰሩ ቢያለሙ የበለጠ ውጤታማና ትርፋማ የሚሆኑበት አካባቢው ከመሆኑ ጋር ተያይዞ ወደ ቃሉ ወረዳ መታችሁ አልሙ፣ እናልማ፣ አካባቢያችንን ለውጥ፣ ክልላችንን ለውጥ፣ አገራችንን ለውጥ የሚል መልእክት ለማስተላለፍ ያክል ነው።
የቃሉ ወረዳ ባህርቡ ከተማ በአዲስ መንደር 2.6 ቢሊዮን ብር ላስመዘገቡ 46 ባለሀብቶች በቅርቡ የቦታ ርክክብ ያካሄደ ሲሆን በርክክቡ ላይ የተገኙት የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማይ ሽጥላ ርክክቡ ለስራ ዕድል ፈጠራና ለወረዳዋ እድገት ወሳኝ ነው ብለዋል። ምርትና ምርታማነት ሊያድግ የሚችልበት የኢንዱስትሪ ልማቱ ሲፈጠር በርካታ ስራ ዕድል እንፈጥራለን ማለት ነው። ከመጀመሪያው ከግንባታው ጀምረን ጊዜያዊ ስራ ዕድል እንፈጥራለን። ብዙ ወጣቶች በጉዳዩ ላይ እንዲሳተፉ እናደርጋለን። በሚገነቡት ፋብሪካዎች ጎን ለጎን ደግሞ በትይዩ የግብርናው ምርት ለሚያቀርበው ጥሬ ዕቃ ከወዲሁ መነሳሳት ይፈጥርለታል። ስለዚህ ብዙ ተስፈኛ በዙሪያችን ይኖራል ማለት ነው። የክልሉ መንግስትም በየደረጃ ያለን አመራሮችም ከጎናችሁ ሆነን ሌት ከቀን አብረራችሁ እንደምንሰራ ቃል እንገባለን። በእኛ በኩል እናረጋግጣለን። በእናንተ በኩል ደግሞ በፍጥነትና በጥራት ልማቱን ለመስራት የሚያስችል ስራ እንድትሰሩ እንፈልጋለን። እኔ በግሌ ከኔ ዘርፍ አንጻርና በዙሪያ ካሉ አመራሮች አንጻር ይሄ ስራ በፍጥነት በተጀመረ ወቅት ዳግም መጥቼ ስራው በይፋ ስለመጀመሩ ለህዝቡ ለማብሰር፣ ባለሀብቶችን ለማመስገን፣ አልሚዎችን ለማመስገን ቢያንስ በዚህ 3 ወር ውስጥ አንዳች ስራ ማየት ፈልጋለሁ።